ትናንትና አዲስ ፕሮግራም እንደጀመርኩኝ ነግሬያችሁ ነበር። የመጀመሪያው ክፍል ይሄ ነው። ዛሬ የምናወራው ስለ ታይም ማኔጅመንትና ጥያቄ ስለመስራት ነው። ታይም ማኔጅመንት ወይም የጊዜ አጠቃቀም ሲነሳ የማይረሳው ነገር እቅድ ማውጣት ነው። እንዴት ነው እቅድ ማውጣት ያለብኝ ካላችሁ፣ 24 ሰዓት አለን አይደል? ሁላችንም የመጀመሪያው ላይክ ትምህርት ቤት የምናሳልፈው ጊዜ አለ፣ ወይም ዩኒቨርሲቲ ወይ ኮሌጅ ውስጥ የምናሳልፈው ጊዜ አለ። እሱን አንቆጥሮም እኛ ለራሳችን ጊዜ ሰተን በምናነበው ታይም ላይ ነው እቅዳችንን የምናወጣው። ስለዚህ ላይክ ቤት ስራ የምንሰራበትን ሴት ከሆናችሁ ወንድ ከሆናችሁም ደግሞ ቲክቶክ ላይ ጊዜ የምታጠፉበት ሰዓት ቀንሳችሁ ለጥናታችሁ ማዋል አለባችሁ። ይህን ስታደርጉ የማይረሳው ነገር ምንድን ነው? ታይም ማኔጅመንት ሲባል ጊዜ አጠቃቀም ነው አይደል? ጊዜን በአግባቡ መጠቀም የሚለውን የሚሸፍን ነው። ስለዚህ እቅድ ያስፈልጋል። እቅድ የሚጠቅም ታይምን ማኔጅ ለማድረግ ነው። ስለዚህ ስለ እቅድ የሰራሁት ቪዲዮ አለ፣ ሊንክ ዲስክሪፕሽን ላይ አልኩኝ፣ ባዮ ላይ ያስቀምጥላችኋለሁ። የዩቲዩብ ሊንክ ባዮ ላይ አለ፣ እሱን ተከታተሉ። ጥያቄ ስለመስራት ሳወራ ግን ጥያቄ መስራት ከማንበብ ወይም ከማጥናት የበለጠ ፈተና ላይ ጥሩ ውጤት ለማምጣት በጣም ረጂ ነው። እንዴት ካላችሁ ብዙ ጥያቄዎች ፈታኞቹ አዲስ ጥያቄ ለማውጣት አይፈልጉም ይሆን አላውቅም፣ ብዙ ጥያቄዎች ይደገማሉ። ስለዚህ እኛ ጥያቄ መስራት ቻለን ማለት አሁን ለምሳሌ እኔ ይህን ሰሞን ጥያቄ መስራት እየተለማመድኩኝ ነው። ይኸውላችሁ ኪ ይላል ዘ ኒው ሶሻል ሳይንስ ኤግዛም ቡክ ይላል ከ9 እስከ 12 ነው ከ2008 እስከ 2013 ኤግዛሚኔሽን ዊዝ አንሰር ኤንድ ዲቴል ኤክስፕላኔሽን ይላል። ይሄ መጽሐፍ በጣም እኔ አሁን ይህን ሰሞን እየሰራሁበት ነው፣ እንግሊዘኛ ምናምን ምናምን እየተለማመድኩበት ነው። ይህም ማድረግ የምንድነው ጥቅሙ? ወደፊት ከአንድ ዓመት በኋላ አሁን 11 ነገር ክፍለኝ ከአንድ ዓመት በኋላ ለሚኖረኝ የትምህርት ህይወት በጣም ይረዳኛል ማለት ነው። እንዴት ካላችሁኝ ጥያቄ መስራቱ የሚጠቅም ምድ ላይ ነው። እንዴት ይጠቅማል ካላችሁኝ ብዙ ጥያቄዎች ይደገማሉ። አሁን እዚህ ጋር የሰራው ጥያቄ ኢንትራንስ ላይ ሊመጣ ይችላል፣ ፈተና ላይ ሊመጣ ይችላል፣ ፋይናል ላይ ሊመጣ ይችላል። ስለዚህ ያን ማድረጋችን ጥቅሙ ይሄ ነው። ስለዚህ ታይም ማኔጅመንት ሲነሳ ማወቅ ያለባችሁ እቅድ ማውጣት። እቅድ ማውጣት ሲባል ይሄኛውን ተመልከቱት። እሺ የቀን እቅድ ማለት ይሄ ነው። እንግዲህ የቀን እቅድ ይላል ጠዋት ከ11 ሰዓት ተኩል እስከ 12 ሰዓት ተኩል አጠናለሁ። ከሰዓት ከ11 ሰዓት ከትምህርት ቤት ከተመለሳችሁ ወይም ደግሞ ቤት ከሆናችሁም ከሰዓት በኋላ ያለውን ጊዜ ከ11 ሰዓት እስከ 12 ሰዓት ተኩል ጥያቄ እሰራለሁ ልትሉ ትችላላችሁ። ማታ ደግሞ ከምሽቱ 3 ሰዓት እስከ 4 ሰዓት ላይ እዝናናለሁ ልትሉ ትችላላችሁ። ብዙ ነገር መጥቀስ ትችላላችሁ እዚህ ጋር። እኔ አሁን ለእናንተ ይጠቅማል ብዬ ያሰብኩትን ነገር ያስቀመጥኩላችሁ። የፈለጋችሁትን መጥቀስ ትችላላችሁ፣ እዚህ ጋር እንዳለች የፈለጋችሁትን መጥቀስ ትችላላችሁ። ግን ጠቃሚ ቢሆን ይመረጣል። ገብታችኋል? እቅዶቹ ብዙ ሊሆኑ ይችላሉ፣ ግን የሚጠቅም ለእናንተ ህይወት ለእናንተ ትምህርት ዘዴ ቢጠቅም አሪፍ ነው። ስለዚህ በእነዚህ መንገዶች እቅድ እያወጣችሁ የትምህርት ህይወታችሁን እያስተካከላችሁ ውጤታችሁን እያስተካከላችሁ ጎበዝ ተማሪ እየሆናችሁ ውጤታችሁን እያሳመራችሁ ጎበዝ ተማሪ መሆን ትችላላችሁ ብዬ አስባለሁ። የመጀመሪያውን ክፍል እንዴት አያችሁት? እስኪ ሁላችሁም እዚህ ቪረሱ ቪዲዮ የተከታተላችሁ ሰዎች ኮሜንት ላይ ያላችሁን ሀሳብ አስቀምጡልኝ። ፓርቱ ነገ በዚህ ሰዓት ይለቀቃል። አብራችሁን ስለቆያችሁ በጣም አመሰግናለሁ። ይመቻችሁ። ፕራክቲካል ቼንጅ ፓርት 2 ዛሬ አመለካከትን ቀይሮ ጎበዝ ተማሪ ስለመሆን እናወራለን። ብዙ ስኬታማ ሰዎች፣ ብዙ ጎበዝ ተማሪዎች ጎበዝ ተማሪ መሆን የቻሉት ስኬታማ መሆን የቻሉት ቤት ስለቀየሩ አይደለም፣ መኪና ስለቀየሩ አይደለም፣ ብዙ ገንዘብ ስላላቸውም አይደለም፣ አመለካከታቸውን መቀየር ስለቻሉ ነው። አንበሳን የጫካው ንጉስ ያደረገው ምን ይመስላችኋል? በግዝፈቱ ነው። በግዝፈትማ ዝሆን አለ አይደለም? በግዝፈት ዝሆንን የሚበልጠው የለም። በፍጥነትም ቢሆን አቦ ሸማኔ አለ። እንደው በቅልጥፍናም ቢሆን ነጦጣ አሉ። በአስተሳሰብ ደግሞ ከእንስሳት በጣም የሚለየው ዶልፊን ነው አይደል? አንበሳን የጫካው ንጉስ ያደረገው ሜንታሊቲ ነው፣ አስተሳሰብ ነው። አሁን ከምናወራው ወሬ ጋር ምን ያገናኘዋል ካላችሁኝ፣ አንበሳን የጫካው ንጉስ ያደረገው እንዲከበር እንዲፈራ ያደረገው አመለካከቱ ከሆነ እኛም ህይወታችንን የሚቀይረው አመለካከታችን ማይንድ ሴታችን ነው ማለት ነው። ስለዚህ ዛሬ የምናወራበት መንገድ ይሄ። ስለዚህ ሜንታሊቲ የሚለውን ነገር በደንብ ልታውቁት ይገባል። የሰነፍ ሜንታሊቲ ካለ ጎበዝ ተማሪ ሜንታሊቲ መገንባት ይችላል። የድሃ ሜንታሊቲ ወይም ደግሞ ድህነትን የሚያስብ ሜንታሊቲ ካለ ጉብዝናን፣ ጥንካሬን፣ ብርታትን የሚያስብ ሜንታሊቲ መገንባት ይችላል። ሜንታሊቲ የሚገነባው በጊዜ ነው። ማይንድሴት የሚቀይረው ፕሮግራም የሚደረገው በሜንታሊቲ ነው። እንደምታውቁት አይምሯችሁ ሁለት ክፍል አለው አይደለ? ላይክ ኮንሽስ እና ሰብኮንሽስ ማይንድ በመባል በሁለት ይከፈላል አይምሯችን። ያኛውን አሁን የምነግራችሁ የጉብዝና ሜንታሊቲ፣ የጥሩነት ሜንታሊቲ፣ የስፖርት የመስራት ሜንታሊቲ፣ አስተሳሰብ፣ አመለካከት መቀየር የምትችሉት ሁለተኛውን የአእምሯችን ክፍል ወይም ደግሞ ሰብኮንሽስ ማይንድ በመባል የሚጠራውን የአእምሯችን ክፍል በመቀየር ነው። ሰብኮንሽስ የሚባለው የአእምሯችን ክፍል የሚሰራበት መንገድ ደግሞ በልማድ በድግግሞች ነው የሚሰራው። ስለዚህ ሁሌ ጎበዝ ተማሪ ለመሆን ስታጠኑ፣ ስትለፉ፣ ሜንታሊቲያችሁን ለማስተካከል የምታዩትን ፊልም ስትቀንሱና ለጥናታችሁ ስታውሉ፣ ቲክቶክ ላይ የምታጠፉትን ጊዜ ቀንሳችሁ ስታነቡ ሞር ህይወታችሁ ይቀየራል። በትምህርት ላይ ብቻ ሳይሆን በስኬት ላይም ሜንታሊቲ በጣም ትልቅ አስተሳሰብ ነው ያለው።
ትልቅ አረዳድ አለው በሰዎች ላይ። ስለዚህ በተቻላችሁ መጠን የዚህ ቪዲዮ አላማ ምንድን ነው? ፕራክቲካል ቼንጅ ማረል ለተማሪዎች የሚጠቅም ፕራክቲካል ቼንጅ ነው፣ የተግባር ለውጥ እንድታመጡ ነው። ሰምታችሁ ይጸጥ ማለት ሳይሆን ከዚህ በኋላ አእምሯችሁ መቀየር አለባችሁ። አእምሯችሁን የምትቀይሩት ቅድም እንደነገርኳችሁ ሁለተኛውን አእምሯችሁን ክፍል ወይም ደግሞ ሰብኮንሺየስ የሚባለውን አእምሯችሁን ክፍል በተደጋጋሚ በምታደርጉት ነገር ፕሮግራም በማድረግ መለወጥ ትችላላችሁ። ፕራክቲካል ቼንጅ ፓርት 2 ይሄን ይመስል ነበር። እዚህ ድረስ ቪዲዮ የተከታተላችሁ ሰዎች ፓርት 2 ይሄን ይመስል ነበር። እስኪ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ይመቻችሁ። ፓርት 3 ይቀጥላል። ፕራክቲካል ቼንጅ ፓርት 3 ዛሬ የምንዋየው ስለ ኮንሲስተንሲ ነው። ብዙ ተማሪዎች የሚሸወዱት ነገር አለ። ጎበዝ ተማሪ መሆን ይፈልጋሉ፣ አንደኛ መውጣት ይፈልጋሉ፣ ጥሩ ግሬድ ቢኖራቸው ደስ ይላቸዋል፣ ቤተሰቦቻቸው ማስደሰት ይፈልጋሉ። ግን አንድ የሚሸወዱት ነገር አለ። ምን መሰላችሁ? ደስ ይላቸው ብቻ ነው የሚያጠኑት። የሆነ ሞቲቬሽናል ስፒከር ሲያነቃቃቸው፣ ሙዳቸው ሲመጣ፣ ሞራላቸው ሲመጣ ብቻ ነው የሚያጠኑት። ግን ስኬት ወይም አንደኛ መውጣት፣ ጥሩ ግሬድ ማስመዝገብ በእንደዚህ አይነት መንገድ ብቻ አይደለም የሚመጣው። ስኬት የሚመጣው በኮንሲስተንሲ ነው። ታዲያ ኮንሲስተንሲ ምን ማለት ነው ካላችሁ፣ ኮንሲስተንሲ ማለት ቢደብርህም ደስ ቢልህም ቢከፋህም ቢደላህም በማንኛውም ሁኔታ ውስጥ ሆነ የምታደርገው ነገር ኮንሲስተንሲ ይባላል። ስለዚህ ስኬታማ መሆን ወይም ደግሞ ጎበዝ ተማሪ መሆን ደስ ሲላችሁ ብቻ የምታመጡት ነገር ሳይሆን ቢደብራችሁም ቢከፋችሁም ቢያስጠላችሁም ዛሬ ቀኑ ዱካካም ነው በጣም ነው የሚደብረው እያላችሁ ቢሆንም የምታደርጉት ነገር ነው። ስለዚህ ቢደብራችሁም ቢያጠናችሁ ቢሰለቻችሁ ይህን ነገር ባደረጋችሁ ቁጥር ምን ትገነባላችሁ? ዲሲፕሊን የሚባል ነገር አለ። ወታደሮችን ተመልክታችሁ ከሆነ ሲያሰለጥኗቸው በጣም በብዙ ስቃይ ውስጥ ያሳልፏቸዋል አይደለም? ስቃዩ ደስ ስለሚል ሳይሆን እነሱ መተኛት ደስ ሳይላቸው ቀርቶ ሳይሆን በዛ ሁኔታ ውስጥ ማለፍ ጠንካራ ስለሚያደርጋቸው ነው። ስለዚህ በተሻላችሁ መጠን ራሳችሁ ላይ ስሩ፣ ራሳችሁን አበልጽጉ። በማንኛውም ሁኔታ ውስጥ ሆናችሁ ያንን ነገር እየደጋገማችሁ በመጣችሁ ቁጥር የምትፈልጉትን ነገር ለማሳካት ደግማችሁ ወደ አይምሯችሁ ውስጥ በማስገባት ስራ ላይ መዋል እስከጀመራችሁ ድረስ ስኬታማ ማትሆኑበት፣ ጎበዝ ተማሪ ማትሆኑበት፣ የፈልጋችሁትን አይነት ሰው ማትሆኑበት ምንም ምክንያት የለም። ኮንሲስተንሲ በጣም ወሳኝ ነገር ነው። ኮንሲስተንሲ ማለት ደግመዋለሁ መደጋገም ማለት ደግማችሁ ቢደብራችሁም ቢከፋችሁም በማንኛውም ሁኔታ ውስጥ ሆናችሁ የምታደርጉት ነገር ኮንሲስተንሲ ይሆናል። ያለማቋረጥ ዴይ ቱ ዴይ ኤቭሪዴይ የምታደርጉት ነገር በትክክለኛው መንገድ ላይ እስከተገኛችሁ ድረስ ስኬታማ ያደርጋችኋል። የጊዜ ጉዳይ ነው። ሰነፍ ተማሪ ናችሁ፣ ችግር የለውም። ገንዘብ የላችሁም፣ ችግር የለውም። በማንኛውም ሁኔታ ውስጥ ሆኑ፣ ችግር የለውም። ይክፋችሁ ይድላችሁ፣ ችግር የለውም። ግን ጎበዝ ተማሪ መሆን ትችላለህ፣ ሀብታም መሆን ትችላለህ፣ የፈለግከው አይነት ሰክሰስ መድረስ ላይ ትችላለህ። ግን መጀመሪያ ኮንሲስተንሲ ቢውልድ አርክ ይሄ ፖሲብል ይሄ ፖዚቲቭ ሜንታሊቲ ፖዚቲቭ ማይንድ ሴት ቢውልድ አርክ ያሰብከውን ነገር ማሳካት ትችላለህ። መሆን የምትፈልገውን አይነት ሰው መሆን ትችላለህ። ፕራክቲካል ቼንጅ ፓርት 4 ዛሬ የምንወያየው ስለ አጠናን መንገዶች ነው። እጅግ በጣም ብዙ የአጠናን መንገዶች ቢኖሩም ዛሬ ሁለቱን መርጬ በደንብ ነግራችኋለሁ። የመጀመሪያው የአጠናን መንገድ ፕሮሞዶሮ ቴክኒክ ወይም ስፔሲንግ ይባላል። ምን ማለት መሰላችሁ? አእምሯችን አንድ ነገር ላይ አተኩሮ በደንብ መስራት የሚችለው ለ30 ደቂቃ ብቻ ነው። ስለዚህ ዝም ብላችሁ ለሁለት ሰዓት ምንም ሳታርፉ ማለት ነው፣ ለሁለት ሰዓት፣ ለሶስት ሰዓት፣ ለአራት ሰዓት በተከታታይ ምንም ሳታርፉ የምታጠኑ ከሆነ ውጤታማ መሆን አትችሉም። ወይም ደግሞ ልታስታውሱ የምትችሉት ወይም መጀመሪያ ላይ ያጠናችሁትን ነው ወይም መጨረሻ ላይ ያጠናችሁትን ነው። መሀል ላይ ያጠናችሁት ምንም ማስታወስ አትችሉም ማለት ነው። ስለዚህ እንደዛ እንዳይሆን ፕሮሞዶሮ ቴክኒክ ወይም ስፔሲንግ የሚባለውን የአጠናን ስልት ወይም የአጠናን መንገድ መጠቀም ይኖርብናል። ሁለተኛው የአጠናን መንገድ ከምትወዱት ትምህርት ማጥናት መጀመር ነው። ይህስ ምን ማለት መሰላችሁ? ለምሳሌ አንድ ባዮሎጂ ወይም ኬሚስትሪ ወይም ሂስትሪ የሚወድ ተማሪ ካለ እሱ ከሚወደው ትምህርት ለምሳሌ ባዮሎጂ የሚወደው ተማሪ ከባዮሎጂ ማጥናት ቢጀምር፣ ኬሚስትሪ የሚወደው ተማሪ ከኬሚስትሪ ማጥናት ቢጀምር፣ ሂስትሪም የሚወደው ተማሪ ከሂስትሪም ቢያጠና አንደኛ ሂስትሪ ሲያጠና ስለሚወደው ትምህርቱ ይገባዋል። ስለዚህ በቀላሉ መረዳት ይችላል ማለት ነው። ሁለተኛው ነገር ደግሞ ይሄ በራስ መተማመን ሰልፍ ኮንፊደንሱ እየጨመረ ይመጣል። ለምን? ከሚወደው ትምህርት ነው የጀመረው። ደስ እያለው ነው የሚያነበው፣ ደስ እያለው ነው የሚያጠነው። ስለዚህ በተቻላችሁ መጠን ከሁለቱ ነጥቦች ደግሞ በተጨማሪ ጨመር አድርጋችሁ አጥኑ። እሺ፣ ጨመር አድርጋችሁ ገፋ አድርጋችሁ ራሳችሁን አስጨንቁት። ሁላችንም 24 ሰዓት ነው ያለን። በዛ 24 ሰዓት ውስጥ የፈለግነውን ነገር ሁሉ ማድረግ እንችላለን፣ ግን የተወሰነ ነው። ለምሳሌ አንድ ደራሲ አንድ መጽሐፍ በአንድ ቀን መጻፍ አይችልም። አንዷን ገጽ ግን በቆንጆ ሁኔታ በአንድ ቀን መጨረስ ይችላል። ስለዚህ እናንተም በብዙ ጊዜ ያቀዳችሁት እቅድ አለ አይደል? ማድረግ የምትፈልጉት ማሳካት የምትፈልጉ ነገር አለ አይደል? ያለ ማድረግ ጨመር አድርጋችሁ ስሩ። 24 ሰዓት አለኝ፣ 24 ሰዓት አላችሁ። ያንን 24 ሰዓት የምንጠቀምበት መንገድ እንጂ 24 ሰዓቱ ተበላልጦ ስላልሆነ አንዱ ስኬታማ የሚያደርገው አንዱ ስኬታማ የማይሆነው በጊዜ ውስጥ በሚያደርጉት ነገር ነው እንጂ ጊዜው ምንም ተጽዕኖ አድርጎ አይደለም።